አብሮ ለመኖር ለመጀመሪያ ጊዜ አሜሪካ እንደገባው የተቀበለኝ ዲያስፖራ በየነ ይባላል። በየነ ጥሩ ሰው ነው፣ ግን ሁሌም አዲስ መጤና ፍሬሽ መሆን ሊያስታውሰኝ ይፈልጋል። አንድ ቀን ስማ በውቄ to be honest with you እንግሊዘኛ ለመናገር ባትሞክር ደስ ይለኛል። እንግሊዘኛ ስትናገር እንደ ግዕዝ ነው። የምትፈልገውን ነገር ጥርት ባለ አማርኛ ለኔ ንገረኝና እኔ ጥርት ባለ እንግሊዘኛ አስተረጉምልሃለሁ አለኝ። አብሮ ለመኖር ስል እየመረረኝም ቢሆን ተስማማሁ። ከለታት አንድ ቀን የሆነ ፈረንጅ ካፌ ገባን። ባርስቷ What can I get for you? ስትለኝ እውነትም እንደ ግዕዝ ነው አሁን ሳስበው እንትን What can I get you? ስትለኝ በየነ ወደ እኔ ዞሮ ምን ትፈልጋለህ እያለች ነው። በዝንጅብል የተቀሸረ ሻይ እንደምፈልግ ንገራት አልኩት። በየነ ወዲያው ወደ ባርስቷ ዞሮ ካን ዊ ጌት ዋን የዝንጅብል ሻይ ነው ያልከኝ አይደል? አው አልኩት። እኔ እምልህ ለምን ሌላ የረባ ነገር አታዝ? አብሮ የመኖር አንዱ መገለጫ የምትወደውን ነገር ከወዳጆች ጋር መጋራት ነው። አንድ ቀን ኤርሚያስ አመልጋ የተባለ ስመጥር ሰው የሰጠውን ቃለ መጠይቅ አይቼ ስጨርስ ለበየነ ደወልኩለት። ኤርሚያስ አመልጋን ታውቀዋለህ? የማውቀው መሰለኝ አለኝ በየነ። በየነ አላውቀውም ማለት አይወድም። ስማ ሰውየው የሚገርም ላይፍ ስታይል ነው ያለው። በቀን 2 ሊትር ውሃ ይጠጣል፣ ስፖርት ይሰራል። የሚበላው ራሱ በ24 ሰዓት አንዴ ብቻ ነው። እና በ67 አመቱን ብታየው ዘሉ ያልጠገበ ጎረምሳ ይመስላል አልኩት። አይ አንተ ደግሞ የ67 አመት ሰው እንዴት ጎረምሳ ሊመስል ይችላል? ጣጉሩን ኪዊ ቀለም ተቀብቶ ሸውዶ ነው። አረ ሰውየው መላጣ ነው አልኩት። ግዴለህም መላጣውንም ቢሆን ይቀበላል። እስቲ መጀመሪያ ኢንተርቪው ልየውና እናወራለን አልኩት። በመጨረሻ በማግስቱ ደወለልኝ። እንዴ የት ሄጄ ነው እንዲህ አይነት ድንቅ ነገር ያመለጠኝ? ባክህ ረበለው። ሰውየው ጥግ ድረስ ነው የተገለጠለት። በአንዲት አጭር ቪዲዮ ህይወቴን ሙሉ በሙሉ ሊቀይር የሚችል ትምህርት ነው የቀሰምኩት። እና የሱን አርያ መከተል ፈልገህ ነው ስል ጠየቅኩት። ምንም ጥርጥር የለውም ስፖርቴን አዘንጭ እሰራለሁ። ጧት ጧት 2 ሊትር ውሃ እንጠጣለሁ። በ4 ሰዓት አንዴ መብላቱ እንኳን ለጊዜው ይለፈኝ፣ ቀስ ብሎ ይደረስበታል። በ3ኛው ቀን በየነ ደወለልኝ። ስማ ምን በድዬ ነው በሰላምና በደስታ በመኖርበት ሀገር ይሄንን ሰው እየፈታ የለቀቅብኝ? ምን ተፈጠረ አልኩት። እሱ ሚለውን ሰምቼ በቀደም ባዶ ሆዴን በ2 ሊትር ውሃ ሞልቼ ቢሮ ገባሁ። ከዚያ ምን የተከሰተ ይመስላል? የ30 ደቂቃ ስብሰባ 5 ጊዜ እያቋረጥኩ ሸናሁ። አለቃዬ በጣም ተናዶ ሁለተኛ ስብሰባዬን ረግጠህ ወደ ሽንት ቤት ብትሯሯጥ ከስራ አሰናብታለሁ ሽንታ ብሎ ዝቶብኛል። አዝናለሁ አልኩት። አንተማ ለምን ታዝናለህ? ደስ ይበልህ እንጂ። እኔ እምልህ ኤርሚያስ አመልጋ ያልከው ሰውዬ በ24 ሰዓት አንድ የሚበላው ከስራ ተባሮ ነው እንዴ? ረጅም ጊዜ መጾም እድሜን እንደሚያስረዝም ላስረዳው ሞከሩ። እስቲ በእናትህ ዝም በል ብሎ አቋረጠኝ። ከምርምር ላይ ተነስቼ ነው የማናግርህ አልኩት። እኔ ደግሞ ከልምዴ ተነስቼ ልንገርህ። ይኸውልህ የኔ አባት ውዳዴን፣ ገናን፣ ፍልሰታን፣ ነነዌን ይጾም ነበር። ይህ ሁሉ ጾም ስለማይበቃው በወዳጅነት ተሰልፎ የሙስሊሞችን ጾም ሁሉ ይጾም ነበር። ምን ዋጋ አለው
ይህ ሁሉ ጦም በአርባ ዓመቱ ከመቀጨት አላዳነው። ታማው ነበር አልኩት። አሟሟቱስ በአምባጓሮ ነው። ለሁለት ደብድበው ገደሉት። እና ይሄ ከጾም ጋር ምን አገናኘው አልኩት። አይ የጾም ቀን በባዶ ሆዱ አግኝተውት ነው እንጂ በልቶማ ቢሆን አስር ሆኖ ቢመጡ እንኳን አይችሉትም ነበር። አብሮ ከመኖር ግዴታዎች አንዱ የወዳጅ አደራን መጠበቅ ነው። ከአሜሪካ በሬ ወደ እናት አገሬ በገባሁ ማግስት አንድ ስልክ ደወሉ። ሄሎ ገረመው ነህ? አቤት። ወንድምህ በየነ ከአሜሪካ መድኃኒት ልኮልህ ይዤ ልመጥቼ ነበር። በጣም አመሰግናለሁ። ነገ ጠዋት ያለህበት ቦታ ልምጣ? ተስማማሁ። በማግስቱ ስደውልለት ስልኩ አይነሳም። በሁለተኛው ቀን እንደገና ደወሉ። ሄሎ ይቅርታ፣ ትናንትና ትንሽ አሞኝ ስለነበር መምጣት አልቻልኩም። እንዲያውም ያው ካላስቸገርኩህ ሰፈሬ መጥተህ ለምን አትሰጠኝም? ሰፈር የት ነው? ቦሌ አለኝ። ቦሌ የት? እዚህ ባለተጎታችሁ ቦሌ፣ ቦሌ ቡልቡላ። እኔ እኮ ቀበና ነኝ አልኩት። ካለህበት ብዙ አይርቅም። ሁለት ሚኒባስ፣ አንድ ባቡር፣ ሶስት ባጃጅ ቢፈጅብህ ነው። አብሮ ለመኖር የማይደረግ ነገር የለም። በማግስቱ ወደ ተባለ ቦታ ገስግሼ ሄድኩና ደወልሁለት። ከለ አስጨራሽ የስልክ ቅጥቀጣ በኋላ የስልኩን አንስቶ ማን ነህ አለኝ። በእውቀቱ ነኝ። ምን ፈለግ? ወንድም በየነ መድኃኒት ልኮልህ ተሽሎኛል። ከፈለግ ራስ ዋጠው። አዲስ አበባ ገብቼ ትንሽ እንደሰነበትኩ ያጎቴ ልጅ እንኳን ለሀገር አበቃህ ሊለኝ ከማንኩሳ መጥቶ ወደ ማዘወትረው ግሮሰሪ ይዤው ሄድኩ። ገና ገብተን ወንበር እንደያዝን ምን ነው ይሄ ቤት እንደ ሙት ጎጆ ጭራ አለ። ዘፈን የላችሁም ብሎ ቀወጠው። አስተናጋጁ የኔ እንግዳ መሆኑን ካየች በኋላ ልትተባበረው ፈለገች። ችግር የለም፣ ምን አይነት ዘፈን ይደረግልህ? ባህላዊ ወይስ ዘመናዊ? ባህላዊውንማ በሀገሬ ጠግቤዋለሁ፣ ዘመናዊ ነው እንጂ ማን ይሁንልህ? ማን ማን አለ? ቤቲጂ፣ ሮፍናን፣ ዮሐና፣ ካስማሰ። ያጎቴ ልጅ ትንሽ ያመነታ ከቆየ በኋላ ሞላ ሰጣር የላችሁም? እኔ በግል ጸባዬ የቤት ልጅ ነኝ ማለት ይችላል። ግን አንዳንዴ አብሮ ለመኖር ሲባል ጓደኞቼ የሚወዱት ስፍራ ለመገኘት እገደዳለሁ። አንድ ቀን ቦሌ የታወቀ ክለብ ውስጥ ራሴን አገኘሁት። መድረክ ላይ አንድ አማተር ዘፋኝ ኦሆ ገላጋይ ገላጋይ የሚለውን የይሁን የበላይን ዘፈን በአረጋኝ ወራሽ ድምፅ እየዘፈነው ነው። አራት ተመሳሳይ ልብስ የለበሱ ተወዛዋዦች ከብልጭልጭ ወረቀት የተሰራ ጎራዴ አንግበው በጭፈራ ያጅቡታል። ድንገት ከታዳሚው መካከል የሆነ ሰውዬ ወጥቶ እስክስታውን ማስነካት ጀመረ። ልብ ብዬ ሳየው የተወዛዋዞች አሰልጣኝ መሰለኝ። ልጆች እንደሱ አይደለም፣ እንዲህ ነው፣ እንዲህ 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 ነው የሚደረገው የሚል ይመስላል። ንሽጥ አድርጎኝ ብድግ አልሁና ከቦርሳዬ ውስጥ 50 ብር ምሽልቅ አድርጌ አውጥቼ ግንባሩ ላይ ገደገድሁለት። ከዚያ ወደ ወንበሬ ስመለስ ጓደኛዬ አሁን የሸለምከው ሰውዬ ማን እንደሆነ ታውቃለህ? ማን ነው? ወርቁ አይተ ነው ይባላል። በአሁኑ ጊዜ የአገሪቱ አንደኛ ሀብታም ነው። ተው እባክህ። እውነት እንደ ፎርድ መጽሔት ዘገባ ከሆነ የሀብቱ መጠን 2 ቢሊዮን ብር ይደርሳል አለኝ። አሁን ወደ 2.5 ቢሊዮን ከፍ አደረግኩለት ማለት ነው። ጭፈራው እንዳበቃ ከወርቁ አይተነው ጋር በደንብ ተዋወቅኩ። ቅድም የተወዛወዘበት ዘፈን ግጥም እኔ እንደጻፉት ስነግረው በጣም ተደነቀ። እስቲ ዱባይ እንሂድና ቁርስ እየቀማመስን እናወራ ሲለኝ እምባዬ መጣ። በመጨረሻ ምን የማግዝ ነገር አለ? ምን ለመስራት አስበሃል?
የቅርብ ቅድስ ምንድን ነው አለኝ። እኔ እንኳን የቅርብ ቅዴ በቅርቡ ካቋቋምከው የዘይት ፋብሪካ ብዙ ሳይርቅ ባለ አምስት ኮከብ ፓስቲ ቤት መክፈት ነው። ካብሮ መኖር ዘይቤዎች ሁሉ በጣም ፈታኙ ትዳር ይመስለኛል። በትዳር ውስጥ ብዙ ሰው የማያስተውላቸው መስዋዕትነት የማይመስሉ ጥቃቅን መስዋዕትነቶች ሞልተዋል። አንድ ቀን ከባለቤቴ ጋር አውላልቀን ስናወራ ፍቅር አለችኝ፣ ፍቅር ሁልጊዜ አልጋ ላይ አይሰለችህም? ሁሌ አልጋ ላይ እንደ በሽተኛ ይሰለቻል። እንዴት እንድናደርግ ፈልገሽ ነው? እኔ ጠረጴዛው ላይ ደገፍላለሁ፣ አንተ ወንበር ላይ ትወጣለህ፣ የቀረውን ለእኔ ተውልኝ። ሳሎናችን ውስጥ እግሩ የሚንቀጠቀጥ የሳጠራ ወንበር አለ። እዚያ ላይ ወጥቼ አምፖል ገጣሚ መስዬ ቆምኩ። ከአንድ ደቂቃ ምናምን ሰከንድ በኋላ እሷ ፍቅር እንዴት ነበር? ጥርሴን አስለቅመሽ ነበር። በትዳር ውስጥ ሳይጋጩ አብሮ ለመኖር ከባድ ነው። ባልና ሚስት በግልጽ ከተነጋገሩ የማይፈታ ችግር የለም ሲባል እሰማለሁ። አይመስለኝም። የምታስበውን ሁሉ በግልጽ ከተናገርክ ትዳሩ በግልጽ መፍረሱ አይቀርም። እንዲያውም ትዳርን ከመፍረስ የሚያድነው አንዳንድ እውነተኛ ስሜቶቻችንን በማለባበስ ነው ብዬ አስባለሁ። ሚስቴ ስለ እኔ የሚሰማትን የነገረች ቀን ነው ትዳራችን የፈረሰው። የሆነውን ዘርዘር ሳደርገው ይህን ይመስላል። በደንብ ዘርዘር ላድርግላችሁ ብዬ ነው። ልጆች ስላልወለድን ለልጅ ስም ሰጥቶ የሚገኘውን ደስታ ማጣጣም አልቻልኩ በትዳር ውስጥ እና ያንን ለማካካስ ለሰውነት ክፍሎቼ ስም እሰጣቸዋለሁ። ለምሳሌ አይኔን ቦጋለ ብየዋለሁ፣ እጄን ለገሰ ብየዋለሁ፣ ደረቴን ወሰን የለህ ብየዋለሁ፣ አፌን አመንሲሳ ብየዋለሁ። በኦሮምኛ አመንሲሳ ማለት አሳምነው ማለት ነው። መላው ሰውነቴን ደግሞ ባይፈርስ ብዬ ሰይሜዋለሁ። በመጨረሻ ሚስቴን ቤብዬ፣ እስቲ ለሱ ደግሞ አንቺ ስም አውጭለት፣ ለአጅሬ አንቺ ስም አውጭለት አልኳት። የሚገርማችሁ ነገር የጠበቅኩት አናጋው ትለዋለች ብዬ ነበር። ይሄ እንኳን ቢቀር ሀጎሴ ምናምን ትለዋለች ብዬ አስቤ ነበር። እሷ ምንም ሳታመነታ ቢያድግልኝ ብየዋለሁ። እጅግ በጣም ነው የማመሰግነው። እጅግ በጣም በጎ የሆነ መንፈስ ያለው በጣም የሚወዱኝን ወዳጆችን እንዳገኘው ነው የሚሰማኝ። ፊት ለፊት ስላገኘኋችሁና ስለተጫዋወትን፣ ስላወራን፣ ስላወጋን ደስ ይለኛል። በተቻለኝ መጠን ሌላ ጊዜ ላስደስታችሁ፣ ላዝናናችሁ፣ ሀሳቤን ለመግለጽ ከፊታችሁ ቆማለሁ ብዬ አስባለሁ። በጣም አመሰግናለሁ። እግዜር ይስጥልኝ።